በፈረንጆቹ 222 የዓለም ጤና ድርጅት ባወጣው የዓለም የወባ ሪፖርት ላይ በ2021 ብቻ በአመት በወባ በሽታ 247 ሚሊዮን ዜጎች ሲያዙ 619 ሰዎች ሕይወታቸው አልፏል ይህን ቁጥር እጅግ አስከፊ የሚያደርገው ደግሞ ከ90 በመቶ በላይ የሚሆነው በአህጉራ አፍሪካ የሚከሰትና ከአምስት ዓመት በታች ላሉ ህጻናት ከፍተኛ የጤና ችግር መሆኑ ነው ኢትዮጵያ በስፋት የወባ በሽታ ከሚከሰትባቸው ሀገራት መካከል ትጠቀሳለች በተለይም በክረምት ወቅት ስርጭቱ በስፋት በሚታይባቸው የኦሮሚያና ና ሲዳማ ክልሎችም በሽታውን ለመከላከልና ና ለመቆጣጠር የቅድመ ጥንቃቄ ስራዎች እየተሰሩ እንደሆነ ተገልጿል የወባ ስርጭት አንዳንድ ቦታ ላይ በግጭት አፌክት የሆኑ ለምሳሌ ወደ ወለጋ አካባቢ ወደ ምርአብ ያሉት ወደ ለአባቦራ አካባቢ ላይ ያሉት የውባ ስርጭት ነበረ እሱ ከዛ በኋላ ችግሩ ከተለየ በኋላ የመድኃኒት እጥረት ነበረ መድኃኒትን ለማድረስም በጣም ችግሮች ነበሩ ሶ እዛው አካባቢ ላይ ሞባይል ቲም ከተቋቋመ በኋላ ስራዎች እየተሰሩ ነው ያሉት የእኛም ጤና ተቋማት በአሁኑ ሰዓት ስራውን በደንብ በክሊኒካል ሜንተርሺፕ እነሱን ኢኩብድ ካደረግን በኋላ ራሳቸው ጋለም ስራ እየተሰራ ነው ሌላው ደግሞ ህብረተሰቡ በራሱ አካባቢ ላይ ያለውን ውሃ የስታግናንት የሆነ ወይን የተከማቸውን ውሃ እንዲያንቀሳቅሱ ሌላው ርጭትም እንዲካሄድ ተደርጎ ርጭቱ ተሰርቶ በአሁን ላይ እንደ ኦሮሚያ ክልል አሪፍ ላይ ያለንበት ጊዜ ነው ማለት ነው ከክልል ጀምሮ በዞን በወረዳ በጤና ኤክስቴንሽን ባለሙያዎቻችን በጤና ጣቢያ እነዚህን ግንዛቤ ይዞ የመከላከል ቅድመ ጥንቃቄ ስራዎች እየሰሩ ይገኛሉ በአሁኑ ሰዓት የወባ በሽታ በጣም ዝቅተኛ ነው ነገር ግን ባለፉት አመታት ውስጥ ካጋጠሙ ችግሮች መነሻነት ከወዲሁ የቅድመ ጥንቃቄ ስራዎች የዝግጅት ስራዎች በተለይ የማፋሰስ የማዳፈን ስራዎች የአልጋ ጎበር አጠቃቀም ስራዎች ላይ ህብረተሰቡ ግንዛቤ አግኝቶ ከወዲሁ የራሱን ጤና ራሱ መጠበቅ የሚችልበት ስራዎች ላይ በሰፊው እየሰራን እንገኛለን ግጭቶችን ጨምሮ የበጀት እጥረት እንደ መድኃኒትና ጸረ ተባይ ያሉ አስፈላጊ ግብአቶች አለመሟላት የውባ ወረርሽኝ እንዲስፋፋ ምክንያት እንደሆነ ይነሳል ይህም በሚሊዮን ለሚቆጠሩ ሰዎች የሚያስፈልጋቸውን አገልግሎት ለማቅረብ እክል ሆኗል ተብሏል በተለይ የአልጋ ጎበር ላይ እንደዚሁም ደግሞ በተለይ ለርጭት የሚሆን ኬሚካል ከማግኘት አንጻር ውስንነቶች ናቸው ያሉትና ነገር ግን ትልቁ አጽንኦትም ሰተን የመድኃኒት አቅርቦቱ በየጤና ተቋሞቻቸው በተለይ በጤና ከላ ደረጃ ላይ ተደራሽ እንዲሆን የውባ ምርመራ ህክምናም ተደራሽ እንዲሆን እንደዚሁም ደግሞ የማፋሰስ ማዳፈን ስራዎቹን ደግሞ ህብረተሰቡ ተሳትፎበት በሰፊው እንዲሰራ አልጋ ጎበሬ ያላቸው ደግሞ ይህንን በአግባቡ መጠቀም እንዲችሉ የማድረግ ስራዎች ላይ አጽኖት ሰተን እንሄዳለን ነገር ግን ከኬሚካል ጋር ተያይዞ ያሉት አልጋ ጎበርን ደግሞ በየጊዜው የአገልግሎት ጊዜያቸውን የጨረሱትን እየተኩ ከመሄድ አንጻር ቀጥሎ ተግዳሮት ሊሆኑን ይችላሉ ብለን እናስባለን አሁን ያለንበት ይታወቃል እንደ ሀገር ኦልሞስት የሰላም ችግር ያሉበት ቦታ ነው ሌላ ቦታ ላይ ምንም ችግር የለም ሄዶ መስራት ይቻላል ሁለተኛ ደግሞ የመድኃኒት እጥረት በጣም ቻሌንጅ የሆነብን ጊዜ ነው የመድኃኒት እጥረቶች እንደፈለግን እየተገኘ አይደለም ከውጭ ሀገር ነው የሚመጣው ሲመጣም ባለን ኬዝ ሎድ ነው እና አሁን ላይ ደግሞ የሲቨር ማላሪያ ሲወዛ አንደኛው ይሄኛው ፈታኝ ነው ሁለተኛ ኬሚካሉም ራሱ እንደፈለግ ለማድረግ የበጀት ውስንነቶችም የሚገኙበት ነው ይሄ ደግሞ ክልሉ የራሱን እስከታች ያለው መዋቀር ኦልሞስት ለዚህ ቅድማ ተሰጥቶ እንዲሰራ ተደርጎ እየተሰራ ነው ያለው የሚገጥሙ ተግዳሮቶች የሚሰራውን ስራ ውጤታማ እንዳይሆን በማድረግ በየጊዜው ስርጭቱ ጭማሪ እንዲያሳይ አድርጓል በኢትዮጵያ በተለይም የመህር ወቅትን ጠብቆ የሚስፋፋውን የወባ ስርጭት ለመከላከል ማህበረሰቡ ለበሽታው ያለውን ችልተኝነት በመቅረፍ ከመንግስት የሚተላለፉ መልእክቶችን ተግባራዊ እንዲያደርግና የመንግስት አካላትም ባሉባቸው የስራ ደረጃዎች ውጤታማ አፈጻጸም እንዲገኝ መሰራቱ ተነግሯል አሁን ላይ ችግሩ ያለበት ቦታ ነው እያዳረስ ያለ ነው ግን ወደፊት ላይ ዝናቡ እንዲ ቢቀጥል ችግሮ ሊነሱ ስለሚችል ለዛ ለዛ ሁሉም ያሉት ተቋማት የራሳቸውን በጀት ይዘው ስራውን መስራት አለባቸው ቼንዝ ኤክስቴንሽኖች ቤት ለቤት ሄዶ ትምህርቱን መስጠት አለባቸ ህብረተሰብ ዋና አዌርነስ የለውም ማለት አይቻልም አንዳንድ ጊዜ ምንድን ነው ያው የመረዳት ኃይላቸው ወይንም ደግሞ በሽታው ምንም ማመጣን በሚል የሚሰጠውን አጎበር በትክክል አለመጠቀሞች ውሃውን ደግሞ ለመስኖ ለምናምን የመጣውን ውሃ ኦልሞስት ያንን አለ ነገሮች ይኖራሉ ይሄን ግን ምንድነው የሚደረገው ይሄ ባለው አደረጃጀት መሰረት ዳይሬክሽኑን ሰጠው ህብረሰቡን በየጊዜው ባገኙት አጋጣሚ ባለው እንትን ማላሪያ ላይ ያለውን አዌርነስ መስጠት አለባቸው በተለይ እንደዚህ ወቅቱን ያገናዘቡ ችግሮችን ታሳቢ በማድረግ የኤመርጀንሲ ቅድመ ዝግጅት ስራዎች ግንዛቤ የማስጨበጥ መድረኮችም ተፈጥሮ አመራሩ በባለቤትነት ይህንን ስራ ከወዲሁ ቅድመ ዝግጅት አድርጎ እንዲከላከል ና በእጁ ያለውን ግብአት ተጠቅሞ የወባን ስርጭት መክታት እንዲችል በአቅራቢያው ያሉት በእጁ ያሉት ግብአቶችን በየደረጃው ደግሞ ተደራሽ እንዲሆኑ የማድረግ ስራዎች ላይ ክልል መንግስትም በዞን ደረጃም በወረዳ ደረጃም ያሉ አመራሮች ጭምር ግንዛቤ ወስዶ በዚህ ላይ እንዲያግዙ የጤናው መዋቅር ደግሞ በባለቤትነት ይህንን የቅድመ መከላከል ስራዎቹን የጤና ኤክስቴንሽን ፕሮግራሞቻችን ተጠቅሞ በሰፊው እንዲሰራ ተደርገዋል